ቻይና ብሔራዊ ጦር ጋር ፊት ለፊት ለመዋጋት ቆርጦ መነሳቱን የታይዋን ደሴት መከላከያ ሚኒስቴር አስታውቋል። የቻይና መንግስት በበኩሉ አዲስ የጦር ኃይል መሪ ሰይሟል። በሌላም ዜና ቻይና በታይዋን የተነሳ ከአሜሪካ ጋር ግዙፍ ጦርነት ለመዋጋት ቆርጣ መነሳቷን ገልጣለች። ይህንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠና ሰናድተናል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቻይና ኮሚኒስት ፓርቲ በሃያኛው የኮሚኒስት ፓርቲው ኮንግረሱ ከምንም በላይና በፊት ዋናው መልእክቱ የነበረው ስለማይቀረው ግዙፍ ጦርነት ነው። ዋሽንግተን በበኩሉ ለሶስተኛው የምርጫ ዘመን ለአምስት ዓመታት የተመረጡት ሰው የቻይና ኮሚኒስት ፓርቲና የሀገሪቱ ፕሬዚደንት ሺ ጂንፒንግን ለእስያ ቀጠናና ለመላው ዓለም ትልቅ የጸጥታ ጠንቅና ስጋት አድርገው ነው የጣፋቸው። አሜሪካም በሃያኛው የቻይና ኮሚኒስት ፓርቲ ኮንግረስ ዋዜማ ባሰራጨችው የአቋም መግለጫዋ በዓለም ላይ እንደ ቻይና ለዓለም አቀፉ ስርዓት መፈራረስ ትልቅ ድርሻ የሚይዝ የለም ነው ያለችው። የቻይናው ፕሬዚደንት ሺ ጂንፒንግ በሃያኛው የኮሚኒስት ፓርቲው ኮንግረስ ላይ ሪፖርታቸውን ሲያቀርቡ እንዲህ ነው ያሉት። ቻይና በአውሎ ነፋሱም ይሁን በባህሩ ማዕበል ሁሉንም ፈተና መጋፈጥ አለባት። ጥበብና ኃይሏን አስተባብራም ሁሉንም በብቃት ማለፍ አለባት ነው ያሉት። ዢ ታዲያ ማዕበልና ወጀብ ሲሉ የጠሩት ከአሜሪካ ጋር የሚያደርጉትን ጦርነት ነው በሚል በተንታኞቹ ዘንድ በተለይም በአሜሪካ መሪዎች ቤት ይመነዠካል። ከዚያም ውጪ ዢ በዚያ የሃያኛው ኮንግረስ ጉባኤያቸው ላይ ቻይና በኃይል የሚያስቧትና የሚያልሙ ካሉ ሲሉ ከወዲሁ የወቁት ቅዠት መሆኑን ነው ያሉት። የአሜሪካ ባለስልጣናት ታዲያ ያንን የዢን ንግግር ቃል በቃል እየሰነጣጠቁ ሲተረጉሙት በቀጥታ ቻይና ዛቻና ዝግጅቷ ሁሉ ለአሜሪካ አይደለም ወይ ነው ያሉት። እናም ለማይቀረው ጦርነት አሜሪካም ትሰናዳና ትቀመጥ ነው ያሉት። በቀጣዮቹና መጪዎቹ ዘመናት በአሜሪካና በቻይና መካከል የታይዋን ደሴት ዋናዋ የእሳት ማቀጣጠያ ምድጃ ትሆናለች ሲሉ አሜሪካኖቹ ከወዲሁ ሳያረዷቸው ማልቀስ ጀምረዋል። የቻይና ሹማምንት የታይዋን ደሴት በሰላማዊ መንገድ ከዋናው የቻይና ምድር ጋር ትዋሃድ ዘንድ ያሰሉት ቀመር ከሂሳብ ስሌት ውጭ እንደሆነባቸው ከራሷ የደሴቲቱ መሪዎች በተደጋጋሚ ተመልሶላቸዋልና ደሴቲቱን በኃይል ለመቀላቀል ጠማማውን እያቀኑ ድልድዩን እየገነቡና መንገዱን ሁሉ እየጠረጉ ስለመሆኑ ያስረዳሉ። የታይዋን ደሴት የመከላከያ ሚኒስቴር በበኩሉ የደሴቲቱ የመከላከያ ኃይል በቻይና ላይ የሚያሸማቅቅ ጥቃት ለመሰንዘር ዝግጅቱን ማጠናቀቁን በኩራት ይገልጣል። የታይዋን ደሴት የመከላከያ ሚኒስትር ቹኮ ቼንግ ትናንት አመሻሽ ላይ በሰጡት ማብራሪያ ከእንግዲህ አሉ የሸሚዛቸውን እጅጌ እያስተካከሉ ከእንግዲህ የቻይና ጉዳይ ቀላል ነው፣ ጦርነት ፈልጋለች፣ እኛም ለአጸፋ ምላሽ ተዘጋጅተናል። ቀንና ሰዓቱን ወስና የምትመጣው ቻይና ናት። እኛ ሁሉንም አሰናድተን መጠበቅ ብቻ ነው ሲሉ ተደምጠዋል። በታይዋን ደሴት ህግ አውጪዎች ስብሰባ የኮሚንታንግ ህግ ክፍል ኃላፊው ዊሊያም ጼንግ የደሴቲቱን ብሔራዊ መከላከያ ሚኒስትር ጠይቋቸዋል። አሁን ያለው የታይዋን ደሴት ጉዳይ እንዴት ነው ሲሉ የመከላከያ ሚኒስትሩ ቺው ኮቼንግ በምላሻቸው ቻይና ጥቂት የመርፌ ጠቅታ ጥቃት የምትሰነዝርብን ከሆነ የዚህ የእስያ ቀጠና የውሃ አካላት ቢሉ አየር ክልሉ በሙሉ የእሳት ቶኒቶ ግበታል ነው ያሉት። የጀርመን የልዑካን ቡድን በበኩሉ ታይዋንና ቻይና ሰላማዊ የመፍትሄ አቅጣጫ ቢከተሉ ይበጃቸዋል ሲል ነው ጥሪውን ያቀረበው። በታይዋን ደሴት ከትናንት በስቲያ ሰኞ ለማክሰኞ አጥቢያ ጉብኝት አድርጎ ከታይዋኗ ፕሬዚደንት ወይዘሮ ጻይ ኢንግዌን ጋር ጥልቅ ውይይት ያደረገው የጀርመን የልዑካን ቡድን በውይይቱ በታይዋንና በቻይና መካከል ያለው ውጥረት በሰላማዊ መንገድ መፍትሄ ማግኘቱ ይበጃል ነው ያለው። የታይዋን ደሴት የውጭ ጉዳይ ሚኒስትር ጆሴፍ ው በሰጡት ማብራሪያ ደግሞ ለአራት ቀናት ታይፔይ ለገባው የጀርመን የልዑካን ቡድን ሲናገሩ የታይዋን ደሴት እያየለ መጣውን የቻይናን ግፊት ለማርገብ የሰጠችው ምላሽ ቻይናን ሐሞቷን አፍስሶታል፣ ልቧን አርዶታል ነው ያሉት። በታይዋን ደሴት ጉዳይ የአሜሪካ ጣልቃ ገብ ሴራ እሳት ያለበሳት ቻይና በተለይም እንደዚህ ከታይዋን ደሴት ጋር የምዕራኑ ቀጥተኛ ግንኙነት በጠላትነት የፈረጀቻቸውን ሀገራትና መንግስታት በተገቢው እንድታያቸው አስችሏታል። ቻይና በባለፈው የአሜሪካ የህዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ናንሲ ፔሎሲ ታይዋን ደሴት የንቀት ጉብኝት ጉዳይ አጠቃላይ መልስ ለመስጠት የምትጠብቀው ነገር ቢኖር በአሜሪካ የሚካሄደውን የግማሽ ዘመን ምርጫ ጊዜ መሆኑን የዩሬዥያ ሪቪው ዘገባ ያስረዳል። አሜሪካ የፔሎሲን የታይዋን ደሴት ጉብኝት እንደ ታላቅ ስኬትና ድል መቀዳጀት አድርጋ በታሪኩ አስፍረዋለች። ቻይና ደግሞ 50 ዓመት ቢቀበር ቂም አይበሰብስም ስትል ለሁሉም ቂሟ አንድ ጊዜ በቀላ ጻፏን ለመስጠት ጊዜ እየጠበቀችና እያደባች መሆኑ ተገልጧል። በዚህም መሰረት ቻይና የአሜሪካን የግማሽ ዘመን ምርጫ ውጤት እንድትጠብቅ አድርጓታል ነው ያለው ዘገባው። ቻይና ከዚያን የፔሎሲ የታይዋን ደሴት ጉብኝት በኋላ ከአሜሪካ ጋር ያላትን ዘርፈ ብዙ ትብብር ሁሉ እንድታቋርጥ አብቅቷታል። አሜሪካ በቀደደችው የታይዋን ሽንቁር ዛሬ ላይ የበርካታ ምዕራባውያንና የሌሎች
ሀገራት ከፍተኛ ባለስልጣናት ከደሴቲቱ ማጀት መዋልና ማደር በቻይናም ላይ ያሽሙር ልምጫቸውን መሰንዘር ይዘዋል። ቻይና አዲስ የጦር መሪ የመምረጧ ጉዳይ በታይዋን ደሴት ዘንድ ከብብት ቁስል በላይ የሚቆጠቁጥ ሆኗል። ይህ ባንዲህ እንዳለ 20 የቻይና የጦር አውሮፕላኖችና 3 የጦር መርከቦች በታይዋን የውሃና የአየር ክልል ጥሰው ከትናንት በስቲያ ሌሊቱን መግባታቸው ተነግሯል። የታይዋን የመከላከያ ሚኒስቴር በጉዳዩ ዙሪያ ባወጣው መግለጫ በተመሳሳይ የቅኝት አውሮፕላኖቹንና የጦር መርከቦቹን እንዲሁም የረጅም ርቀት ተምዘግዛጊ ሚሳኤሎቹን ደግኖ የቻይናን የጦር አውሮፕላኖችና የጦር መርከቦች ከኢላማው ማስገባቱን ያስታወቀው ቻይና ወደ ታይዋን የአየር ክልል ያስገባቻቸው የጦር አውሮፕላኖቿ ሁለቱ በጣም የተለየ ተልእኮ ያላቸው ሲሆን አንደኛው የባህር ሰርጓጅ የጦር መርከቦችን እንደ ሲላ ከአየሩ ላይ ሲያደባ ቆይቶ በቅጽበት በትሩ ከውሃው ገጽ ላይ አመዳቸውን የሚበትር መሆኑ ይነገርለታል። ሌላውና ሁለተኛው የቻይና አውሮፕላን የሌሎች የባላንጣ ሀገራትን የጦር አውሮፕላኖች ከርቀት እያለመ እንደ ማግኔት ተጣብቆ የሚያነድና የሚያከስል ጥይት የታጠቀ መሆኑ ነው የተነገረለት። ቤጂንግ ከባለፈው የአውሮፓውያኑ መስከረም ወር አንስቶ 266 የጦር አውሮፕላኖቿን በታይዋን የአየር ክልል ጥሳ ስታስገባ 71 የጦር መርከቦቿንም በተመሳሳይ የደሴቲቱን የውሃ ክልል ጥሰው እንዲገቡ ማድረጓ ይታወቃል። አሁን እንግዲህ በሀገራቱ የውስጥ ጉዳይ ላያገባቸው ጣልቃ የሚገቡት ሀገራትና መንግስታት ብዙዎቹ የራሷ አሮባት የሰው ታማ ስላለችን በሆኑበት ወቅት ቻይና የራሷ ሉዓላዊና ህጋዊ ግዛት አድርጋ በምትቆጥራት የታይዋን ደሴት የማዋሃድ ስራን ብትሰራ ማን ደርሶ መንጋጋዋን ይፈለቅቀዋል? የታይዋንም ደሴት ብትሆን አገባሻለሁ ያለ ሁሉ ላያገባሽን ከመሆኗ በፊት መካር ማጣቷን በቁጭት የሚናገሩላት ገለልተኞቹ በርክተዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት አኒ ኒውስን፣ ላ ፕሬንስ ላቲናን፣ ሳውዝ ቻይና ሞርኒንግ ፖስት እና ታይዋን ኒውስን ተጠቅመናል።